ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ የሲንጋፖር ቺክን ኑድልስ ነው። በጣም ተወዱታላችሁ። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ ማለት ነው። እዚህ ጋር ፔፐር፣ ትልልቁ ቃሪያ ከለር ያለው ነው እሱ ነው የምጠቀመው። እዚህ ጋር ዶሮ አጥንት የለውም እንደዚህ ስላይስ በደንብ አርጋችሁ ደስ ትከትፉታላችሁ። ለማብሰልም በጣም ቀላል ነው የሚሆነው። እዚህ ጋር ፍሬሽ ቃሪያ አለ። እዚህ ጋር ቤቢ ኮርን ወይም ትንንሹ ገና ያላደገ ትንንሽ እንትን ማለት ነው በቆሎ የቆርቆሮ ነው። በደንብ አርጋችሁ እጠሩ። ፍሬሹንም ካገኛችሁ ይመረጣል ማለት ነው። እዚህ ጋር ምንድነው ደግሞ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ጅንጅብል፣ እዚህ ጋር ካሪ ፓውደር አለኝ ማለት ነው። እዚህ ጋር ደግሞ ሶያ ያስፈልገናል። ኤሪያን ሁሉ ይጠቀማሉ። እዚህ ጋር ኑድልስ ነው። ስለ ኑድልስ በኋላ በደንብ አድርጌ ያስረዳችኋለሁ። ለዛሬ ለዚህ ቪዲዮ የምጠቀምባቸው እነዚህ ነገሮች ናቸው። ወደ ቀጣዩ እንሄዳለን። እሺ ስለ ኑድልስ ነው ማስረዳችሁ። ይኸውላችሁ ይሄ ኑድልስ ካንቶን ነው የሚባለው ማለት ነው። ወፍራም አለ፣ በጣም ቀጭን አለ። ይሄ ደግሞ ባይሆን ይባላል። ይሄ በጣም ቀጭን ነው። ብዙ ጊዜ ኑድልስ ራሳቸው ኢንስትራክሽን አላቸው። ይሄው ስትገዙ እዚህ ላይ አለው እንዴት እንደምታረጉ እንዴት እንደምትሰሩ ማለት ነው። ይሄ ሙቋ ብቻ ነው ሙቋ ውስጥ ከተላችሁ ከዛ በኋላ ታውጡታላችሁ። ራሱ ርዞ እንደዚህ ይሆናል ማለት ነው። ብዙ ጊዜ እንደነገርኳችሁ ሁሌ ነው የምነግራችሁ ስትገዙ የተለያየ ኑድልስ አሉ። ኢንስትራክቸሩን ጠብቃችሁ ስሩ ማለት ነው። ይሄንን አርሻው ነው ማለት ነው። ከፈለጋችሁ ደግሞ ስፓጌቲ የፈለገ የጣሊያን ስፓጌቲዎች አሉ በጣም ቀጭን፣ እሱን መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ጥዳላችሁ፣ ዘይት ጨምራላችሁ። እሳታችሁ ሁሉ ጊዜ ከፍ ያለ መሆን አለበት። በጣም መጥበሻዎቹ በጣም መጋል አለበት። መጀመሪያ ነጭ ሽንኩርትና ጅንጅብል እነዚህ ናቸው ለምግቡ ጣዕም የሚሰጡን ማለት ነው። ይሄንን እንዲህ አድርገን እንጠብሳለን። ዋዋያችሁ ይሄ ነው በቃ ኑድልሱን ምርጥ የሚያደርገው ማለት ነው። ከዛ ምን እንጨምራለን? ዶሮአችን እንደነገርኳችሁ በጣም የደቀቀ ነው፣ በጣም ምርጥ ነው። ከዛ ይሄንን እንጨምራለን። ከዛ ደግሞ እንጨምራለን ሽንኩርታችንና ዶሮአችንን ለ4 ደቂቃ በደንብ እንጠብሳለን። ሳታችንን ከፍ አድርገን ነው የምንጠብሰው። ዋው እሺ ይኸውላችሁ ከፍ ነው ሳታችን አድርጋችሁ እንደዚህ ያደርጋችሁ የምትጠብሱት። የፈለጋችሁትን አትክልት መጠቀም ትችላላችሁ። ቤቢ ኮርን፣ ፔፐር ጨምራለሁ። ከዛ ፍሬሽ ቺሊ፣ ከዛ ምን ጨምራለሁ? ካሪ ፓውደር ጨምራለሁ። ከዛ ይሄንን ለ4 ደቂቃ እንጠብሳለን ሳታችንን ከፍ አድርገን ማለት ነው። ከዛ ቀጣዩን አብረን እናያለን። የፈለጋችሁትን ቬጂቴብል መጠቀም ትችላላችሁ። እሺ ያው እዚህ ጋር እየተጠበሰ ነው። እሳታችሁን ከፍ እያደረጋችሁ ነው የምትጠብሱት። ምን ጨምራለሁ? ውሃ ጨምራለሁ፣ ሶይ ጨምራለሁ። ለ1 ደቂቃ እሱን እንጠብሳለሁ። እሳታችሁን ከፍ አድርጋችሁ መጥበስ። እሺ ያው ቬጂቴብሉ ዶሮ ቅመሞቹ ሁሉም ለሶያ እየተጠበሱ እዚህ ጋር ደርሷል ማለት ነው። አሁን ምን አደርጋለሁ? ኑድልሴን ጨምራለሁ። ኑድልሴን ለ3 ደቂቃ እጠብሰዋለሁ። ከዛ ቀጣዩን በጠረጴዛ ዙሪያ እንገናኛለን ማለት ነው። ይሄንን በደንብ አድርጋችሁ እሳታችሁን ከፍ አድርጋችሁ ጥበሱ ለ3 ደቂቃ። ከዛ ቀጣዩን አብረን እናያለን። በቃ እንዲያደርጋችሁ መጥበስ ብቻ ነው። እሺ ይኸውላችሁ ሲንጋፖር ቺክን ኑድልስ ይሄን ይመስል ነበር። በጣም አሪፍ በጣም ምርጥ ስራ ነው። ሰርታችሁ ተመገቡ። እንደነገርኳችሁ ብዙ አይነት ኑድልሶች አሉ። ኢንስትራክሽን አላቸው። እላዩ ላይ ስትገዙ ቼክ አድርጉ እንዴት ማብሰል ወይም እንዴት ማራስ እንዳለባችሁ ይነግራችኋል። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ሰርታችሁ ሞክሩት፣ ተመገቡ ባካችሁ። በሌላ ቪዲዮ እስከምንገናኝ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ደጋፊዎቼ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ቻው።